እንደምን ከረማችሁ? ሰላም ናችሁ? ክብር ለኢየሱስ ይሁን። እግዚአብሔር ደግሞ ይህን ጊዜ ስለሰጠን ጌታን እጅግ አድርገን እንባርካለን። እግዚአብሔር መልካም ነው። ጌታ ይመስገን። በተለይ ዛሬ ይህንን እድል ስለሰጣችሁኝ፣ በተለይ ደግሞ ወንድሜን ፓስተር ፍጹሜን እና አብራችሁ የምታገለግሉ አገልጋዮችን ጌታ ያባርካችሁ ማለት እወዳለሁ። አስቀድሜ ያው ቅድም እንዳለው ስሜ ተስፋዬ ገዛኸኝ ይባላል። ያው በኢትዮጵያ ሙሉ ወንጌል የጅቡቲ አጥቢያ ቤተክርስቲያን ውስጥ መጋቢ ነኝ። እንዲሁም ደግሞ በጅቡቲ ሰባት ምንሆን አጥቢያዎች አለን የኢትዮጵያ። እሱንም በሰብሳቢነት እመራለሁ። ክብር ለኢየሱስ ይሁን። ያው ወደዚህ እንደምመጣ ስለሚያውቁ በቆምክበት መድረክ ሁሉ እቃ ሰላምታ አቅርበልን ስላሉኝ ሰላምታቸውን ተቀበለው። ያው ወደ አሜሪካን ሀገር የመጣንበት ዋና ምክንያት ልጃችን ዩኤል፣ ትልቁ ልጃችን እዚህ ሀገር ይገኛል እና በሱ ምክንያት ነው እዚህ የመጣ ነው። ከውድ ባለቤቴ ብርሃን መስፍን እንዲሁም ደግሞ ከትንሹ ልጃችን ከክብሩ ተስፋዬ ጋር ነው የመጣሁት። እንግዲህ እዚህ ነው ያለ ነው። ጌታ ደግሞ በረዳን መጠን በወንድሞች በር ከፋችነት በጣም ብዙ ቦታ እያገለገልን ነው። ዛሬም ደግሞ እናንተ እድሉ ስለሰጣችሁን፣ በተለይ ደግሞ እናት ቤተ ክርስቲያን ውስጥ እያገለገልኩ ስለሆነ በጣም ደስ ይለኛል። ክብር ለመንፈስ ቅዱስ ይሁን። ጌታ ይባረክ። እና ያው እኔ ሚስዮን ትምህርት ቤት የተማርኩኝ ነኝ። በጣም ሉትራን ሚሽን ውስጥ ነው ያደግኩት። የሚገርማችሁ ነገር ግን ያው ህይወት ለውጥ የሌለው ህይወት ነው ስኖር የኖርኩት እና ምናልባት መድረክ ላይ መቆም የጀመርኩት በ71 ዓ.ም ነው እና በሰንዴ ስኩል ማለት ነው። ስለዚህ የሚገርመው ነገር ግን ያው እስከ 1982 ዓ.ም ድረስ ብዙ ለውጥ የሌለው ህይወት ነው የኖርኩት። ያው የህይወት ለውጥ ያመጣሁበት ቤተ ክርስቲያን ውስጥ ነው እያገለገልኩ ያለሁት። ክብር ለመንፈስ ቅዱስ ይሁን። 82 እንግዲህ በጣም ተማሪዎች ትልቅ እንቅስቃሴ ነበር። ዩኒቨርሲቲ ተማሪ ነበርኩኝ በዛን ሰዓት። እነሱ ናቸው እና ያው ሙሉ ወንጌሎች ናቸው አጥብደው የያዙኝ። እነሱ ይዘውኝ ከዛ በኋላ 84 ዓ.ም ደግሞ መንፈስ ቅዱስን ተሞላሁ። ከዛ በኋላ ቀጠና 2 ተከፈተ። ከዛ ማንም ሰው እኔን ከሙሉ ወንጌል ሊነቀንቀኝ የሚችል ጠፋ ማለት ነው። ብዙ የድሮ ወዳጆቼ የሚያውቁኝ ማለት ነው፣ በጣም ሚስዮናዊዎቹ ብዙ ሊስቡኝ ሞክረው ነበረ፣ ግን ከቀመስኩት ቅዱሱ መንፈስ የተነሳ የሚጠፋብኝ ሁሉ እየመሰለኝ ቅዳሜ እሁድም አልጠፋም ነበረ ከቀጠና 2 ማለት ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ በጣም ትልቁ ነገር በህይወት ለውጥ እኔ ድሮም ስብሐት ለአምላክን እየዘመርኩ ነው ያደግኩት እና ግን መንፈስ ቅዱስ ከነካኝ በኋላ ትልቅ የህይወት ለውጥ ስላመጣሁኝ። ድሮ መጽሐፍ ቅዱስ ስንማርኛ ያው አስተማሪዎቻችን የኖርኩት አለማያ ነው። በነገራችን ላይ እንግዲህ እዚህ በመምጣት ትናንትና ስላገኘኋት ስደነቅ ነበረ። እህታችን ሽታዬ ትባላለች፣ እዚህ መካከላችኋለች። የወንድማችንና የእህታችን ማናት የእሷ እህት ናት እና ከእሷ ጋር ጸሎት አገልግሎት ለረጅም ዓመት ከዛሬ 25 ዓመት በፊት አብረን እናገለግል ነበር እና ዛሬ ደግሞ እዚህ ጠዋት ስመጣ እዚህ እንደመመጣ አላውቅም፣ እዚህ ስመጣ ደግሞ እነሱን አገኘኋቸው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ወንድሜንም የቤተ ክርስቲያን ሽማግሌ መሆኑን አላውቅም፣ እሱም ጋር ተገናኝተናል። እንዲሁም ደግሞ ከወንድሜ ቅድም ሲዘምር የነበረው እስክንድር ጋር ተሽታዬ ጋር እና ከእህታችን ብርሃን ጋር ትናንት ተገናኝተን ነበረ። ዛሬ ደግሞ እዚህ ተገናኝተናል በእግዚአብሔር ጊዜ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ 90% የሚሆነውን አገልግሎቴ ከመንፈስ ቅዱስ ጋር የተያያዘ ነው። ሁል ጊዜ ለምን ሰው የተነካበት ነው? ያው ሁል ጊዜ ባበደበት ነገር ነው ሁሉ ማለለም ያብደው። ስለዚህ እኔ የመንፈስ ቅዱስ ጉዳይ ነው የነካኝና ከሙሉ ወንጌልም ጋር አታች ያደረገኝ። አሁን ወደ ጅቡቲ ማገለግለው ደግሞ እንደገና በዚያ ቤተክርስቲያን ደግሞ ያው ሰሞኑን አግኝቼዋለሁኝ ፓስተር ዶክተር ማርቆስ እዚህ ደግሞ በመካከላችን አለ። ክብር ለጌታ ይሁን። በነገራችን ላይ ጠቅልዬ ከገባሁኝ በኋላ ጅቡቲ እንዲሄድ ከእነ ቤተሰቤ ነቅዬ እንዲሄድ ምክንያት የሆነው ፓስተር ዶክተር ማርቆስ ነው። አያውቅም እሱ አያውቅም ይህን ምክንያት፣ ሚስት ባለቤቴና እኔ ነን የምናውቀው። እና ምን ይሆናል መሰላችሁ፣ እሱ እዚህ ሀገር ያው እዚህ ነው ፒኤችዲ ሆነ እዚህ ነው የተማረው ዶክትሬቱን፣ እና እዚህ እየተማረ እያለ እንግዲህ ለሆነ ጉዳይ በነገራችን ላይ ማስተርስ ክላስ ቴዎሎጂ ኢትዮጵያ ሙሉ ወንጌል ስማር አስተምሮኛል፣ ወርልድ ሪሊጅን የሚባል ትምህርት አስተምሮኛል። እና እሱ እዚህ ይመጣ ነበረ
እዚህ ሲመጣ ምን አለኝ ሁለት ሳምንት 22 ሙሉ ወንጌል እንታገለግል ብሎ እሱ መጥቷል። ስራውን ሰርቶ ማለት ነው። ሰምቷል እኔ እዛገለግላለሁ እና በጣም ጥሩ ጊዜ ነው። 22 ሙሉ ወንጌል ታውቃላችሁ ትልቅ ቤተክርስቲያን ነው እና እዛ ያገለግልኩ ያለሁኝ ሁለተኛው ሳምንት ልክ እንደጨረስኩኝ አንድ እናት ወደኔ ይመጣሉ። ይመጡና ልጄ እንደው ፈልግ የነበረ አሉኝ። ምንድነው አልኳቸው። ቁጭ ብለው አልኳቸው። ቁጭ አልኩኝ። ከዛ በኋላ ምን አሉኝ መሰላችሁ? ቅድም ከየት ነበር እመጣለሁ ያልከ? እኔ በዛን ሰዓት 10 ዓመት አገልግዬ ጅቡቲ ብዙ ነገር አስተካክዬ ወደ ኢትዮጵያ የተመለስኩበት ልመለስ አቆምኩበት የጨረስኩበት ሰዓት ነው። ግን ፌንትሊ የሚሰማኝ ነገር አለ፣ ጅቡቲ ያላለቀ ነገር እንዳለ እና ያው በቃ መጨረሻ ላይ መደምደሚያውን መጡና የወንድ ልጅ ጌታ ምን ይለኛል መሰለ አሉ። እህታችን ሽቶ ናት። በነገራችን ላይ እህታችን ሽቶ ናት። ያው ታውቃታላችሁ፣ ሽቶ ማለት ደግሞ ረጅም ዘመን ስታገለግለን የኖረች ነው። ድሮ ደግሞ እኔ ድሬዳዋም እያለች መታ ስታገለግል ከ22 አውቃታለሁ። እኔ ግን ለዛን ሰዓት እድሜው ረጅም ከረጅም ጊዜ በኋላ ስለሆነ ያገኘኋት አላውቃትም። እና ቁጭ ካለች በኋላ ይኸውልህ ጌታ መንፈስ እንዲህ ነው የሚለኝ። ምንድን ነው የሚለው ስላት ስላት ይኸውልህ የሰራዊት ጌታ እግዚአብሔር ጅቡቲ ያለኝ ስራ አላለቀምና እንዳትመለስ ይላል። እንዳትመለስ እሺ ብዬ ማልበስ ሽቶ ሽቶ የድሮዋ ሽቶ አልኳት ማለት አለች። ነገርኳት ታሪኩ። ከዛ በኋላ ብዙ ታሪክ ነበረ። ክብር ለኢየሱስ ይሁን። እና በዛ ምክንያት ነው ከዛ ተናገረኝ እኔ መመለሳለሁ ብዬ ሳስብ፣ ባለቤቴ እሷም ቢዝነስ ሌዲ ናት ኢትዮጵያ የምትሰራው ስራ ስለነበረ የሚገርመው ነገር ግን ጌታ ለእሷም ተናግሯት አንደኛውን ልጃችን ወደ አሜሪካ፣ ሁለት ሶስታችን ተያይዘን ወደ ጅቡቲ ነቅለን አሁን እዛ የጌታን ስራ እየሰራን ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ ሃሌሉያ። ልክ ነው። ጌታ በቃ ሲመራ እንደዚህ ነው፣ ሲመራ እንደዚህ ነው። ስለዚህ ዛሬም ጌታ በቃሉ ይናገረናል። በእውነት የቃል አገልግሎት በነገራችን ላይ ንግግር አይደለም። እኔ አሁን ዛሬ ተናጋሪያችን አልወደውም የእሱ ነገር። እኔ አንዳንዴ ተናጋሪ ምናምን ተናጋሪያችን እዛ መግዛ ምንድን ነው ሀውስ ኦፍ ሪፕሬዘንታቲቭ ምናምን እዛ ፈልጉ ነው ምለው። እኔ ተናጋሪ እዛ ነው ያለው እንጂ እኛ መልእክተኞች ነን። የመንፈስ ቅዱስ መልእክተኛ ነው። ስለዚህ አሁን በቆምኩበት ቦታ ሁሉ ጌታ በእኔ እንዲናገር ለምኜ ነው መጣው። እንደውም እኔ በጣም የሚገርማቸው አንዳንድ ጊዜ ጌታ መንፈስ ቅዱስ አንተ ሁሌ አዲስ ነህ፣ ደግሞ መልእክት ያለ አምላክ ስለሆንክ ለእነሱ ያላቸው መልእክት ደግሞ ምንድን ነው ብዬ ነው እንጂ መጣው። ትናንትና በጣም ለዚህ የተነሳ በጣም ይጨነቃለሁ። መልእክት ምንድን ነው? ስለ እኔ እውቀት ላካፍል አይደለም ሄደው። እኔ መልእክተኛ ነኝ ወንድሞቼ እና እህቶቼ። ከዚህ የተነሳ አንድ አገልግሎት ሲሰጠኝ በጣም ብዙ ሰዓት ጸልያለሁ፣ እለምናለሁ ጌታ ሆይ ምንድን ነው ብዬ ማለት ነው። የሚገርማችሁ ነገር ቅድም ጸሎትም ስካፈል አሁንም ፓስተርም ሲናገር ፓስተር ፍጹ በትክክል የጌታ መንፈስ መልእክተኛ እንደሆንኩ ሁሌ ደግሞ እንዲያረጋግጥልኛል። እንግዲህ እኔ 30 ዓመት ብያቸዋለሁ፣ 30 ዓመት ሙሉ እያገለገልኩ ነው። ስለዚህ በደንብ አውቃለሁ ወይ መንፈስ ቅዱስ መልእክት ሲሰጠኝ እንዴት አድርጎ ኮንፈርም። አንዳንዴ በዘማሪዎቹ አንዳንዴ በፕሮግራም መሪዎቹ እያደረገ ነው። መልእክት አለው። አሜን። ለዚህ ጉባኤ እግዚአብሔር መልእክት አለው። ሃሌሉያ። ስለዚህ ዛሬ በእርግጠኝነት እኔ በተለይ ሁለተኛ ጴጥሮስ ላይ ያለውን ቃል ለመነሻ ያህል አንብብላችሁ እና መልእክቴ ጋር እያያዝም ግን በጣም የእግዚአብሔርን ቃል የምታነቡበትን ወይ የምትሰሙበትን መንፈስ እንዲቃኘን ይህንን ቃል ላንብብላችሁ። እንዲህ ይላል። በተለይ ይሄ ታሪክ ታውቁታላችሁ። አንደኛ ሁለተኛ ጴጥሮስ ምዕራፍ 1 ላይ ያለ ቃል ነው። ስለ ጌታችን ቁጥር 16 በአዲሱ መደበኛ ነው ማነበው። ስለ ጌታችን ስለ ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርናችሁ እኮ የእርሱን ግርማ ባይናችን አይተን እንጂ በሰዎች ጥበብ የተፈጠረውን ተረት ተከትለን አይደለም ይላል። ክብር ለኢየሱስ ይሁን። በቃ እኛ ሁለት ነገር እናውቃለን። አንድ የጌታችን የኢየሱስ ክርስቶስን ኃይል ማስታወቂያ ብለን ካስተዋወቅናችሁ ካሳሰብናችሁ ነገር መካከል አንዱ የእግዚአብሔር ኃይል ጉዳይ ነው። ሃሌሉያ። በቤተ ክርስቲያን ውስጥ አንዱ ትልቁ አንደርላይን የሚደረግበት ነገር የመንፈስ ቅዱስ ኃይል ነው። ሃሌሉያ። እርሱ ነው። ሁለተኛ ደግሞ የእርሱ መምጣት ነው። ማሳሰቢያ የሚያስፈልጋቸው እነዚህ ሁለት ነገሮች ናቸው። አንዱ የመንፈስ ቅዱስ ኃይል ነው። ሁለተኛው የኢየሱስ ክርስቶስ መምጣት ነው። ኢየሱስ ይመጣል። አሜን። በቅርቡ በደጅ ሊመጣ ነው ኢየሱስ። ብዙ ምልክቶቹ የተሟሉ ነው። ስለዚህ ዛሬ መምጣቱን እያሰብን በኃይሉ ውስጥ መሆን እንድንችል በመጨረሻው ዘመን ሊመጣ ላለው ሊሰራ ላለው ወንጌል መንቀሳቀስ እንድንችል ክብር
ለጌታ ይሁን። ኢየሱስ ይመጣል ለሱ ራሳችን እንድናሰጋጅ። ስለዚህ ያለ አውንታዊ በሆነ መልኩ ነው ከግርማዊው ክብር ግርማ ሰምተናል። ደስ የሚለኝ የሞደው ልጄ ብሎ ሲናገር ሰምተናል፣ ድምጽ ሰምተናል ብሎ ይናገራል። አብ ክብርና ሞገስ ተቀብሏል፣ እኛም ከእርሱ ጋር በቅዱሱ ተራራ ላይ በነበርንበት ጊዜ ይህ ድምጽ ከሰማይ ሲመጣ ሰምተናል ይላል። ሰምተናል፣ ድምጽ ሰምተናል። ሃሌሉያ። በመንፈስ ቅዱስ የተለያዩ መገለጦች እንደሚሆኑ እናምናለን። እኛ ያው ሙሉ ወንጌሎች ነን፣ ጴንቴኮስቴዎች ነን። ስለዚህ እናምናለን፣ ድምጽ እንሰማለን። ድምጽ መስማት ያስፈልጋል። ከግርማዊ ክብር ከጽዮን እግዚአብሔር የሚልከውን ነገር ልንሰማ ይገባል። ይሄን ከተናገረ በኋላ ይህንን ድምጽ ሰምተናል ካለ በኋላ ግን እንግዲህ ይላል። ሃሌሉያ። ቁጥር 19 ላይ እንግዲህ ትንቢታዊ ቃል በእንግሊዝኛው we also have ይላል have a more sure word of prophecy ይላል። ምን የሆነ ትንቢታዊ ቃል ይበልጥ የተረጋገጠ ይበልጥ የጸና። ሃሌሉያ። ምን አለን? የትንቢት ቃል አለ። የትንቢት ቃል አለ። ሃሌሉያ። የሰማያዊ ድምጽ የመንፈስ ቅዱስ ድምጽ ሰምተናል፣ ግን አሁን ያንን ድምጽ የሚያጸና የሚያረጋግጥ ቃል አለ። አሜን። ስለዚህ ለሱ ግን ጥንቃቄ ያስፈልጋል። የሚገርመው ነገር ስለሱ ልባችሁ ይኸው ሌሊቱ እስኪነጋ። አሜን። ይነጋል። አሜን። አሜን። በቃ ሊነጋ ነው። ብርሃን ሊወጣ ነው። የንጋቱ ኮከብ ሊያበራ ነው። እሱ ግን እስኪበራ ይሄ ሌሊት ያልፋልና እስኪበራ ድረስ በጨለማ ስፍራ ለሚበራ መብራት በጥንቃቄ እንደሚደረግ እናንተም ለዚህ ቃል ብትጠነቀቁ መልካም ታደርጋላችሁ። ማሳሰቢያ ነው እየተተዋቸዋል። መልእክት ጋር አልገባውም ገና። ጥንቃቄ ለእግዚአብሔር ቃል፣ እዚህ መድረክ ላይ ለሚነገር ቃል ጥንቃቄ፣ ቃል ስታነቡ ጥንቃቄ ያስፈልጋል። ለምን? እሱ ሹር ወርድ ኦፍ ፕሮፌሲ ነው። የተረጋገጠ የጸና የትንቢት ቃል ነው ያለ። መንፈሱና ቃሉ አብረው ነው የሚሄዱት። ስለዚህ እሱ አለን። ስለዚህ እሱን ብታደርጉ ልክ መብራት እንደሚጠነቀቅ መብራት እንደማይጠፋ እንደሚጠነቀቅ እንደው ይህን ሳስብ እኔ ሁሌ አንድ የሚታይ ትዝ የሚለኝ ምሳሌ አለ። ብዙ ጊዜ ያው እኛ ወንጌላውያኖች ስናጋባ ባልና ሚስቶች ማለት ይቆሙና ሰርግ ላይ የሻማ ስርዓት ምንለዋለን እና ሁለቱ ቆይተው ሲያበሩ የነበሩትን መብራት አሁን አንድ መብራት ያበራሉ ይባልና ሁለቱ ሄደው ያበራሉ። እሱን ካበሩ በኋላ አንዳንድ ጊዜ ሳያስቡት ወደ ሁለቱ ነው ያጠፉታል። ምንም ማለት አይደለም። በነገራችን ላይ አሁን እኛ ግን አንዳንዴ ሱፐርስቲሽስ እንሆናለን። ምን በቃ ምንም ማለት አይደለም። መብራት ነው የጠፋው እንጂ በቃ ያኛውን ማብሮ ያጠፉት ይላል ጉባኤ። እና ሰው ይደነግጣል። በቃ ይደነግጣሉ። እና ዞር ብለው ማጥፋት ሲገባቸው አያስተውሉም። ያው ለዛ ሰዓት በጣም ፓኒክ ይሆናል። እና አንዳንዶቹ ሳያስቡት ወደ ስር እያሉ ይሉታል። እና ግን የሚገርመው ነገር ምን ያደርጋሉ? እሱን ጥንቃቄ ካበሩ በኋላ አንዳንዶች በጣም ተጠንቅቀው ፈውላ ያጠፉና ከዛ በኋላ ቀስ ብሎ ላይታችሁ ከሆነ በጥንቃቄ እንዳይጠፋ ማለት ነው። ሰው እንግዲህ ይውላችሁ ቢጠፋም ባይጠፋም ችግር ለሌለው ይሄን ያህል ጥንቃቄ ካደረግን፣ እኛስ ግን ለተሰጠን ለዚህ የቃሉ ብርሃን ምን ያህል እንጠነቀቃለን? ይሄኛው ቢጠነቀቁ ባይጠነቀቁ ችግር የለው፣ ቢጠፋም ችግር የለው። አንዳንድ ሰዎች ነው ቀልድ ለማድረግ ብለው እፍሩ ዳይሎግ ብለው ያጠፉታል። ምንም ማለት አይደለም። ምስራት ድራማ ነው። ለቃሉ የምናደርገው ጥንቃቄ ግን ምን ይላል? መልካም ታደርጋላችሁ። ለዚህ ቃል ብትጠነቀቁ መልካም ታደርጋላችሁ። you will do well። ይኸውላችሁ ሰው በመልካም መፈጸም የሚችለው ብዙ መልካም ድርጊት አለ። በዓለማችን ላይ መልካም ማድረግ አለ። ግን ትልቁ መልካም ማድረግ ለቃል መጠቀቅ ነው። አሜን። እኔ ይህንን ሲናገር በእውነት እንዲህ አይነት ጥንቃቄ እንድናደርግ ከምሳሌ ጋር ጴጥሮስ ሲናገር የዚህ ቃል አገልግሎት እንደዚህ ስስ መሆኑን ጴጥሮስ ተረድቶ ነበር ማለት ነው። ዘንድሮ የሳሳው የቱ ጋር ነው ብላችሁ ብትሉ ቃሉ ላይ ነው። ሰው ቃል አይደለም ትንቢት ነው የሚፈልገው። በትንቢት አገልግሎት እኔ አገለግላለሁ። በመንፈስ ቅዱስን አገልግሎት እየተጋፋው አይደለሁ። የሚገርመው ነገር ግን ባላንሱን መጠበቅ አለበት። መንፈሱና ቃሉ ተስማምተው እያሉ ለምንድነው እኛ ምናለያያቸው? ለምንድነው ምንገለጥላቸው?
ጥንቃቄ አድርጉ፣ ጥንቃቄ ብታደርጉ መልካም ነው ይልና ምን ይላል? ከሁሉ አስቀድሞ ቁጥር 12 ላይ ልታውቁ ይገባችኋል። ልታውቁ የሚገባ አንድ ነገር አለ። ስለ ግምጽ መስማት ብቻ አይደለም፣ እግዚአብሔር እንዲህ ይላል ብቻ አይደለም፣ አንድ ነገር አብራችሁ ልታውቁ ይገባል። ምንድነው ልታውቁ የሚገባው? በመጽሐፍ ያለው የትንቢት ቃል ሁሉ ማንም ሰው በገዛ መንገዱ የሚተረጉም አይደለም። በድሮ ትርጉም በገዛ መንገዱ ሊተረጉም አልተፈቀደም ይላል። ያልተፈቀደ ስራ ነው። ቃልን ባልተፈቀደ መንገድ መተርጎም፣ ለራስ መተርጎም አይቻልም። ለምን? ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው የተናገሩት ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ዛሬ በዚህ ጥንቃቄ እንድትሰሙኝ መልእክተኛ ነኝ ብያችኋለሁ። ዛሬ ትንቢታዊ ቃል አለ። አሜን። እኔ እርግጠኛ መሆንላችሁት እግዚአብሔር የትንቢት ቃል እንደሰጠኝ ያውቃለሁ። በእውነት ለዚህ ጉባኤ የትንቢት ቃል አለው። ሁላችንን ጸልይ። እግዚአብሔር ሆይ የትንቢት ቃልህን አሰማን። በቃ በመገኘት ተናገረን፣ እኛም ተዘጋጅተናል። በቃ ልንሰማ እዚህ አለን። በሉት አሁን። ሃሌሉያ። በቃ ማሳሰቢያ ረዘም ያለ ሊሆን ይችላል፣ ግን በጣም አስፈላጊ ማሳሰቢያ ስለሆነ ነው በጣም ሰፋ አድርጌ የተናገርኩት። እግዚአብሔር ግን የትንቢት ቃል አለው። ዛሬ እግዚአብሔር በማስተዋል የምንሰማበትን መንፈስ ሌላም ጊዜ ለቃሉ ጥንቃቄ አድርገን እንድንሰማ በእውነት እግዚአብሔር እርሱ ያሰፋናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ የትንቢታዊ ቃሉ በማስተዋል እንድንሰማ በእውነት ጌታ መንፈሱን እንዲልክልን የምንሰማበትን መንፈስ ጌታ እንዲልክልን እንዲሰጠን፣ ሃሌሉያ። በምስጋና በጸሎት መንፈስ ውስጥ ሆነን መንፈስ ቅዱስ ሆይ አሁን ህልውና ይሰማን፣ አሁን ተናገረን። እግዚአብሔር ሆይ This is your time, Lord. ሃሌሉያ። ኦ ሃሌሉያ። አዎ ወንድሞቼና እህቶቼ አሁን እሱ ህልውናው ይሰማል። ተናጋሪ አሁን ይወላችሁ፣ እኔም እንድናገር እናንተም የምትሰሙበትን መንፈስ ጌታ እንዲሰጠን እንናገር እንጸልያለን። ሃሌሉያ። ኦ ስሚ ባረክ ጌታ። ሃሌሉያ ሃሌሉያ። ወደ መገኘት እገባለሁ እገባለሁ ወደ አንተ ያላንተ ነው።
ይበቃኛል ሙሉ ሰላም ይሰማኛል መገኘት ያረካኛል ህልውና ያኖረኝ አንተ ካለ አንተ ካለ ሃሌሉያ ሙሉ ሰላም ይሰማኛል መገኘት ያረካኛል ህልውና ያኖረኝ እንደገና እንደገና ሊሞላን እንደገና ሊያቆመን ሃሌሉያ ዛሬም በቅዱሱ መንፈስ ወደኛ የመጣ ጌታ ከማለዳ ጀምሮ በመካከላችን ያለ ጌታ ሃሌሉያ እርሱ ነው ሃሌሉያ ኦ ክብር ለአንተ ይሁን ኦ ሃሌሉያ በጸሎት መንፈስ ሆነን እግዚአብሔርን ቃል አነባለሁ ስለዚህ ወንድሞች ሆይ ግዴታ አለብን ይሁን እንጂ እንደ ሥጋ እንድንኖር ለሥጋ አይደለም እንደ ሥጋ ብትኖሩ ትሞቱ ዘንድ አላችሁና ክፉ የሆነውን የሥጋ ሥራ በመንፈስ ብትገድሉ ግን በሕይወት ትኖራላችሁ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸውና እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነት መንፈስ ተቀብላችኋልና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ሆኖ ይመሰክርልናል መንፈስ ቅዱስ ሆይ እናመሰግናለን መንፈስ ቅዱስ ሆይ በእውነት ልትናገረን አንተ በዚህ ስላለ በእውነት ጌታ ሆይ እኔም የምትናገረኝን ህዝብም የምትናገረውን ነገር ደግሞ የሚያደምጥበትን ቅዱሱን መንፈስ ስለሰጠህን ክብር ለአንተ ይሁን እኔም የምናገርበት ህዝብም የሚሰማበትን መንፈስ ስለሰጠህን ክብር ለአንተ ይሁን እናመሰግናለን መንፈስ ቅዱስ ሆይ ተናገረን ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን ሃሌሉያ ክብር ለመንፈስ ቅዱስ ይሁን ሃሌሉያ እንግዲህ መንፈስ ቅዱስ ቅድም ነግሬያችኋለሁ ስለ መንፈስ ቅዱስ ነው ዛሬ ማወራችሁ እንደሱ አይነት ነገር ነው ውስጥ ያለው እንግዲህ ቅድም የራሴን ታሪክ ነግሬያችኋለሁ ከመንፈስ ቅዱስ ጋር የተያዘ ታሪክ ነው ያለኝ ግን ከዛ ባሻገር ደግሞ የሚገርማችሁ ነገር መንፈስ ቅዱስ ታሪኳ የሆነን ቤተክርስቲያን ውስጥ በማገልገላችን ጌታን በጣም እናደንቃለን እናመሰግናለን ክብር ለመንፈስ ቅዱስ ይሁን የሙሉ ወንጌል ቤተክርስቲያን ታሪክ ከመንፈስ ቅዱስ ታሪክ የተለየ ታሪክ የለም እቺ ቤተክርስቲያን የመሰረታትም የወለዳትም መንፈስ ቅዱስ ነው አሁንም እየመራት ያለው እርሱ ነው አሜን ሙሉ ወንጌልና መንፈስ ቅዱስ መንገራችን ላይ ማለያየት አይቻልም ስለዚህ ብዙዎች አልጠፋ ብዙ ነው በነገራችን አልጠፋ ያለ ሰዓት የማይጠፋ ብዙ ነው በጣም ብዙ የወንድማችን የዶክተር አሰፋ አለሙ መጽሐፍቶችን በጣም ብዙ መጽሐፍቶችን በእርግጥም የማይጠፋ ሰዓት እግዚአብሔር በዚህች ቤተክርስቲያን ውስጥ አንድዷል ክብር ለጌታ ይሁን አሜን ትናንትና በነገራችን ላይ በነበረው ሰሞኑን የ50ኛ ዓመት የወንጌላዊት ክርስቲያናት ህብረት በዓልን ስትመለከቱ ይሄ ሰዓት ነው እየተቀጣጠለ እዚህ የመጣው የመሰረተው ያ ሰዓት ነው አሁን ያ ሰዓት እንዴት የሆነ ነው እሱን በኋላ እናወራለን ነገር ግን የሚገርማችሁ ነገር ግን በዚህ ሰዓት ነው እዚህ ምድር ላይ ወንጌል የተቀጣጠለው ከኢስት ኮስት እስከ ዌስት ኮስት ድረስ ይሄንን ሰዓት ነው በእውነት ይዘው የተንቀሳቀሱት በዚህ ሰዓት የተቀጣጠሉ ሰዎች ናቸው አሜን ስለዚህ ዛሬም የሚገርማችሁ ነገር የህይወትን አቅጣጫ የሚቀይር እሱ ስለሆነ እኔ አንድ ነገር አስባለሁ ዛሬ ለምናየው ለቤተክርስቲያን ውድቀትም ትልቁ ምክንያት የቅዱሳን ህይወት ውድቀትም ትልቁ ምክንያት ቤተክርስቲያን ወይም የግል ህይወታችን ከመንፈስ ቅዱስ ጋር ካለን ግንኙነት መላላት ነው ብዬ ነው ማምነው እንደዛ ነው ብዬ ነው ማምነው ለቤተክርስቲያን ደግሞ መነሳትም ምክንያት ደግሞ ቤተክርስቲያን ከመንፈስ ቅዱስ ጋር ያላት ግንኙነት ነው እሱ በሚታደስበት ጊዜ በእውነት ደግሞ ትልቅ ሪቫይቫል ይሆናል ክብር ለጌታ ይሁን እኔ በጣም እከታተላለሁ በአሜሪካ ስላሉት ቤተክርስቲያን በጣም የሚገርም እኮ ነው ፓራዶክስ ነው እናንተ ቤተክርስቲያን ትፈልጋላችሁ በጣም ብዙ ቤተክርስቲያኖች ደግሞ ተዘግተዋል እየተዘጉ ሌሎች እየተላለፉ ነው ያሉት በጣም ነው መከታተለው እዚህ ሀገር እየተዘጉ ስላሉ ቤተክርስቲያኖች እና ኢትዮጵያ ሆኜ ያው ጅቡቲ ሆኜ በሶሻል ሚዲያ እየተዘጋ ስለፈረሰ እየፈረሰ ስላለ አንድ ቤተክርስቲያን በጣም ትልቅ ታሪክ ያለው 100 ዓመት ቤተክርስቲያን በክሊቭላንድ ውስጥ አክሮን የምትባል ከተማ እና እየፈረሰ
ስለዚህ ይሄን ማየት ስለነበረብን እግዚአብሔር ይባርከው ያው ለትልቁ ልጃችን ነው ከወይሱ ያው ቢኖሮ ሚኒሶታ ነው ከሚኒሶታ ጀምሮ እስከ ቦስተን እንደገና ሁለተኛ ጊዜ ነው አሁን እዚህ ስንመጣ ራሱ ግሪሲ እሱ ነው በጣም ኦልሞስት ፎርማ 4000 ማይልስ ማለት ይዞን እየዞረ ነው ያለውና ብዙ ቦታ እንዳገለግል ጌታ ምረድቶኛል ክብር ለመንፈስ ቅዱስ ይሁን እና የሚገርማችሁ ነገር እዛ ስንሄድ ወደዛ ስንሄድ እዚህ ቦታ መግባት አለብንና ማየት አለብን እየፈረሰ እንዳላውቃለሁ እስቲ ሄደን እንያለን እና በእውነት ኦርጋናይዝድ ስላልሆነ ነው እንጂ ያንን እየፈረሰ ስላለው ቤተክርስቲያን ፊልም እያዘጋጀው ነው እሱ ነጭ ቀርጫ አለው ነው እየፈረሰ ነው መከ የሚገርመው ነገር በአሜሪካን ውስጥ the biggest Sunday school የነበረበት ነገራችን 6000 ህፃናት በየሳምንቱ ይሰበሰብ የነበረ ቤተክርስቲያን ይፈረሰው ታዝናላችሁ ሄጂ ማየት አለብኝ ትልቅ ታሪክ ያለው ቤተክርስቲያን ነው እናንተ ደግሞ ያው ብዙ ቦታ ተዘግተው ያሉ ቦታ ቤት እየፈለጋችሁ ተቆልፈዋል ወይ ቦታ እግዚአብሔር ይሄንን ፓራዶክስ ይቀይራል አሜን አሜን ጌታ ስለተናገረኝ አሜን በጣም ብዙ ቦታ ወቆንቁበት ቦታ ሁሉ እግዚአብሔር ይሄን ፓራዶክስ እንደሚቀይር የሚቀይረው ደግሞ በእኛ ነው ክብር ለመንፈስ ቅዱስ ይሁን አሜን በእኛ በተከታተለው በአፍሪካን ቤተክርስቲያኖች በተከታተለው ሰዓት እግዚአብሔር ይሄንን ታሪክ ይለውጣል አሜን አሜን አሜሪካ አሁን እየተዋጠች ነው አሁን ግን ይሄ ስታቲክስ በነገራችን ላይ እኔ የፒው ሪሰርች ሴንተር ያለው ዳታ ሲሰበስብ ነበር የሚገርመው ነገር የአሜሪካን ሀገር ውስጥ ከ1990 ጀምሮ ያጠናል እና 1985 ላይ 1990 ላይ ሲያጠና ምንድነው 85% ክሌም ያደረጉ ነበር ክርስቲያን ነን ብለው የሚገርማችሁ ነገር እንዲህ እያለ ዳታውን አሁን በደንብ ስላያስቆጠው 2010 ላይ ሲደርስ ይሄ 85% የነበረው 65% ደረሰ ባይ 20% ነው በተለይ ደግሞ አመታት እየጨመሩ ሲሄዱ ዲክላይን እያደረገ ነው ይሄ ያለው እግዚአብሔር ግን እንደዚህ ያለ ይሄ ሴናሪዮ በነገራችን ላይ እንደዚህ ከቀጠለ በዚህ ፍርገንሲ ከቀጠለ ክርስቲያን አይደለም የሚሉ ሰዎች ዜሮ የሚሆንበት ዝምብላችሁ ማለት እንደ ስታቲስቲክስ ሰው ዝምብላችሁ ብታጠሩት በትንሽ በ30 በምናምናት ውስጥ ክርስትና ይጠፋል ብላችሁ ነው የምትሉት ይሄንን ብለን በጣም የሚያስደነግጥ ስታቲስቲክስ ስለሆነ እሱን ስመለከት መንፈስ ቅዱስ እንደዚህ ያለ ይሄንን ሴናሪዮ በቅርቡ ቀይረዋል አሜን ጌታ ቀይረዋል አሜን ብዙ ምልክቶች እያየን ነው ሚገርሙ እኛ እዚህ ከመጣን በኋላ በጣም ሚገርሙ ገቨርነሮች እየተነሱ ነው አሜን አሜን በደ የወጣውን ቤት የመጽሐፍ ቅዱስ ትምህርት ወደ ትምህርት ቤት እንመልሳለን ይላሉ ሰምታችኋል በኦክላሆማ በተለያዩ ግዛቶች እየተነሱ ነው ገና ይነሳል አሜን ክርስትና በዚህ ምድር ውስጥ ይወላችሁ እግዚአብሔር በዛ ወደዚህ ምድር ይወላችሁ ክርስትና የገባው በፒውሪተንስ በሚባሉት በእነሱ ነው የገባው ያ ክርስትና አሁንም መልሶ ስለነሱም ባ እግዚአብሔር ይረሳ ዘንድ አመጸኛ አይደለም እነሱ በጽድቅ በቅድስና የጾሙለት ያ ክርስትና እግዚአብሔር ያስበዋል አሜን አሜን በእኛም የሆነ አንድ ትኬት ገዝተው ወደ ኢትዮጵያ ወደ አፍሪካ ገብተው የነዛ ህይወታቸውን እዛ አድርገው የኖሩትን ሚሽነሪዎችን እግዚአብሔር አይረሳም አሜን እነሱ ስለነሱ ጸሎት እግዚአብሔር እኛን ያሰበ ጌታ እነሱንም ያስባቸዋል አትዋጡ አትዋጡ እኛን ደግሞ በእውነት በእኛ በደደደው ሰዓት እነሱንም ይለኩሳቸዋል አሜን ይሄ ነው ተስፋው ስለዚህ ችግሩ ምንድነው ያ የመንፈስ ቅዱስ ህይወት አለ መመራት ነው በመንፈስ ቅዱስ አለ መመራት ነው በነገራችን ላይ ሙሎንጌል ብዙ ጊዜ ነው ሙሎንጌል በአሜሪካ ለምንድነው በጣም ብዙ ቦታ ነው ማገለ እኔ ጠይቁኛ ለምንድነው ሙሎንጌል የምታስፈልገው ይኸውላችሁ ሙሎንጌል በአሜሪካ የምታስፈልገው ተቋማዊ መስፋፋትን ለማምጣት አይደለም ኢኮኖሚያዊ መስፋፋትን ለማምጣት አይደለም እዚህ that's not the right reason ወይም ደግሞ አንዳንዶች እንደሚያደርጉት አሜሪካ ለሽርሽር እንዲመቸው አይደለም that's not the case ዋና መሰረታዊው ጉዳይ ምንድነው በነገራችን ላይ እንደዛ ከሆነ ሙሎጌላ ፍዳለች በስ ቱሌት ለአሁን እንደሱ ከሆነ ቱሌት አሁን በሩ ሁሉ የተዘጋ ነው አለ እሱ አይነቱ ዝግ ስለሆነ ሙሎጌላ ትግል ላይ ነው የምትገባው አትችልም እኛ ግን የምናስፈልገው የጀመራትን መንፈስ ቅዱስ እንደ መፍትሄ ይዛ የምትንቀሳቀስ ከሆነች ቅድም ፓስተር ፍጹም እንዳለው በ50ው ምስቴት ውስጥ ይሄ የመንፈስ ቅዱስ ሰዓት ይከታተላል አሜን መንፈስ ቅዱስን ይዛ የምትቀጥል ከሆነ ለኢትዮጵያ ቤተክርስቲያን ብቻ አይደለም እዚህ ላለችውም እየተዘጋጅ ላለችውም ቤተክርስቲያን መፍትሄ ትሆናለች አሜን ይሄን በደንብ ለማረጋግጥላችሁ ፈልገው አላማችንን ካስተካከል ዋናው አላማችን የመንፈስ ቅዱስን ሰዓት እሷን የመሰረታችን
በዚህ ቤተክርስቲያን በቃ ይላችሁ ሙሉ ወንጌል ቤተክርስቲያን ኮቬናንቶ ከመንፈስ ቅዱስ ጋር ነው። ትምህርት ምን አይደለም እሱ ያስፈልገናል። ቃሉን ጌታ ይባረክ። በጣም ብዙ እየተማሩ ያሉ ቴዎሎጂያንስ አሉ ነው ስሙ ይባረክ። እኛ ግን የጀመረንን ግን መንፈስ ቅዱስን አንረሳም። ክብር ለመንፈስ ቅዱስ ይሁን። አሜን ሃሌሉያ። ስለዚህ መንፈስ ቅዱስ በእውነት እኛን የጀመረ ሃሌሉያ እኛን የመሰረተ እቺ ቤተክርስቲያን የመሰረተ እሱ እሳቱ ነው። እሱ የመንፈስ ቅዱስ ኃይል ነው። ስለዚህ ወንድሞቼ እና እህቶቼ ይሄንን እሳት ይዘን ያሳደገንን እሳት ዛሬም ያቆማት በነገራችን ላይ የትም ቦታ ይሁን እኔ አሁን ያለሁበት ከተማ ጅቡቲ ነው ያያችሁ። ጅቡቲ 7 ቤተክርስቲያን አለ። ወንጌል እዛች ምድር ውስጥ የገባው ሙሉ በሙሉ ወንጌል እሳት የነካቸው ሰዎች ናቸው ወንጌልን ጅቡቲ ላይ ያደረሱት። አሁን 7 ቤተክርስቲያን ሰው መታየበት ጊዜ 7 ቤተክርስቲያን ጀርባቸው ሲጠና ሁሉም ከዚህ ቤተክርስቲያን እሳት ተለቁሰው ይሉ ሰዎች ናቸው። አሜን። ክብር ለመንፈስ ቅዱስ ይሁን። አሜን። አውሮፓ ብትሄዱ አሜሪካ ብትመጡ ይሄ እሳት የነካቸው ሰዎች ናቸው ወንጌልን በዚህ ምድር ያመጡት። ዛሬም ይወላችሁ ሙሉ ወንጌል በዚህ ዓለም በዚህ አሜሪካ ምድር የምታስፈልገው ያ እሳት ከሷ ጋር በቃል ኪዳን ስላለ ነው። ክብር ለመንፈስ ቅዱስ ይሁን። ለዛም ተስፈልግበት ምክንያት ሌላ ተቋማዊ የሆነ አላማ የለንም። ሌላ ኢኮኖሚያዊ የሆነ ጥቅም ፍላጎት የለንም። ለሱ ከሆነ ሌላው ይሻላል። ከሌላው ጋር መርጅ ማድረግ ይሻላል ሌላ አላማ ከሆነ። ነገር ግን በዚህ ቤተክርስቲያን ያለ እሳት አንዴ የሆነ ከተማ ከገባ እንደማይቆም ከተረዳን ግን እሱ ሃሌሉያ ለኢትዮጵያ ቤተክርስቲያን ብቻ አይደለም ለአሜሪካ ተስፋ ይሆናል። ምድር ላይ አለ። ይህን ደግሞ የምትቀሰቅሰው ደግሞ ሙሉ ወንጌል ናት። ፓስተር ፍጹም በአንተ ውስጥ ያለ እሳት ይህን ምድር ያቃጥላል። ይኸውልህ ሃሌሉያ። ጊዜው መቼ ነው እያልክ ነው አይደለም? አሁን እየመጣ ነው ጊዜው። ጊዜው ደርሷል። ጊዜው ደርሷል። ለሪዎች ይኸውላችሁ፣ ዛሬ ምንም ጅማሬያችሁ ታናሽ ቢሆንም በነገር ግን ይኸውላችሁ ታላቅ ተስፋ ከእናንተ ጋር አለ። የኢኮኖሚ ጀርባ ላይኖረን ይችላል። ነገር ግን ይኸውላችሁ የሰማይና ምድር ገዢ የሆነ እኔ ብሄድ ይሻላችኋል፣ እሱ ይመጣ ሁሉን ነገር ያደርጋል የተባለው መንፈስ ቅዱስ ግን ከዚህ ቤተክርስቲያን ጋር አለ፣ ከእናንተ ጋር አለ። እሱን ይዛችሁ ሃሌሉያ ተስፋ ትሆናላችሁ። ለአሜሪካ ተስፋ ትሆናላችሁ። ለአሜሪካ ቤተክርስቲያን ተስፋ ትሆናላችሁ። ሃሌሉያ። ምናለኝ አንድ ሰው በብሎ የአፍሪካን ፔንቴኮስታል ቢሽን ይባላል እና በሱ ስብሰባ ላይ አውሮፓዊ ነው ሜልጅየም ያለ ቤተክርስቲያን ነው። ምን አለ ተስፋ ያለ ሜልጅየም ትል ቤተክርስቲያን ፔንቴኮስታል ቸርች ነው። ፔንቴኮስታል ቸርች ነው እና እንዲህ አለ የሁላን ታሪክ ልንገርህ። እኔ ቸርቼ ሜልጅየም በጣም ትልቅ ከተማ ወልድ የአውሮፓ ኮሚሽን ያለበት ዋና ብራስልስ ነው። እዛ ማለት ቸርች ያለው እና ቸርቻችን ትራዲሽናል ሆነን ነበረ። ትራዲሽናል አም ፔንቴኮስታል ፔንቴኮስታል ግን ሊገርማችሁ ነገር አለ። እነዚህ የአፍሪካን ዳያስፖራዎች ወጡ ልክ እናንተ። ክብር ለመንፈስ ቅዱስ ይሁን። ይሄ ይሆናችሁ ጠዋት 10 ሰዓት ላይ በታችሁ የምትጸልዩት ጸሎት እሱ ይሁን። ወንድሜ እህቶቼ ወንድሞቼ ስሙኝ፣ እሱ ነው እሳቱን እፍ ብሎ በጸሎት ነው እሳቱ እፍ ብሎ አሜን።
ስለዚህ ይሄንን የመንፈስ ቅዱስን ህይወት ይዘን እንቀጥል ጌታ ያላት አሜን። ደግሞ አልበቁላችሁ ክፍል ሎሳያችሁ ሮሜ ምዕራፍ 8 ሮሜ ምዕራፍ 8 ላይ ያለው ራሱ መጽሐፉ ባዲሽ ወደኛ ትርጉም ስታዩ ርስ ካስፈለገ ሱሩ ራሱ ነው በሰጣችሁ ሱሩ ራሱ ምን ይላል መሰላችሁ ባዲሽ ወደኛ ትርጉም ላይ ህይወት በመንፈስ ቅዱስ ይላል ራሱ ርሱ ባዲሽ ወደኛ ትርጉም ስታዩ ህይወት በማን ነው እስኪ ህይወት በመንፈስ ቅዱስ ነው በቃ ያላችሁ ያለ መንፈስ ቅዱስ ህይወት የለም አሜን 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 ይሄን ነው ጳውሎስ የሚያማራው yes ህይወት በመንፈስ ቅዱስ ማካታ ህይወት ማለት እዚህ ቦታ ሲናገር ምን ነው ይናገራል በመንፈስ ህግ በህይወት መንፈስ ህግ መመራት ነው ይላል አሁን ለዚህ መመራት ለእናንተ ለአሜሪካኖች ምን ጋር ያሰለኝ ይላችሁ ህግን ብታከብሩት አሜሪካ ነገር እንዳይሁት ክራክ ይፈታል ህግ በተለይ ትራፊክ ህግ ምናምን ብታከብሩት ይፈጠር የሚችለው አደጋ ከባድ ስለሆነ ከባድ ነው እና አንዱ እህታችን እና ያው እኔም አስተካክዬ መጥቼ እንጂ እዚህ እና ቆይ ሲል ልንዳ ብዬ አዲስ አበባ ቱ አስተካክዬ ትሬን ያመጣሁት እና የሚገርማችሁ እኛ በመቶ ምናምን ስንነዳ በጣም ፈጠናቸው ነው የሚባሉ እዚህ በማይል ስለሆነ ትደሩት ለካ 70 ምናምን ማለት ለካ 130 ነው እና አንዱ አዳችን ጥሩ ምን እንደሆነችና ከዛ ከኤግዚት ላይ ወጣ ቆማ ይሳልሳል መኪናው ሹው ያለ ሹው ስፋስ ብለና ወይታ ትትረና ወይታ ሹው ያለ ከኢትዮጵያ ወጣ ነው ለኛ ትትረና ወይታ ከዛ አንዱ ወደኛ ይታታል እንዴ አንቺ እንደዚህ ሲነዱ እንደዚህ ሲነዱ ትራፊክ ዝም ይላችኋል ነው ያልሻል ከደግሞ አንቺ ትትረ የነበረው በዚህ በታታለ አሳው ከብለናችሁ ነው በዛ ፍጥነት ይፈጠር ይችላል አደጋ አስቡ it was very ስለዚህ ለኛ ብቆ ማለት ያልሳብ ስለፈቅ አንዴ ዛጋ ያለ ነው አይቻለም እዚህ ለን ተብቆ ነው የሚነዳው እሱ ነው አይቻለም እኛ እንደምንዘፍርበት ለይ አይቻለም ካንደኛው ላይ ወደ ሁለተኛው ላይ ለማምጣት ከባድ ነው ስለዚህ we have to keep our track እሱ ነው ያለው ስለዚህ ሆናችሁ መንፈሳዊው ዓለምም ከህጉ የውላችሁ ከህይወት መንፈስ ህግ ከወጣን አደጋ አለው። አሜን። ከመኪናው ክራሽ የበለጠ ክራሽ የመጣው ሰዎች ከዚህ የህይወት መንፈስ ህግ ወጣው። ከህይወት መንፈስ ህግ ምንድነው? የህይወት መንፈስ ህግ እሱ ነው ነፃነት የሰጠ ይላል። እሱ ነው ነፃነት የሰጠ። ከኃጢአትና ከሞት ነፃ የወጣንበት ህግ እሱ ነው። ባርነት ከሚባለው ነገር የዳነው በሱ ነው። እሱ ከሌለ ባርነት አለ። ስለዚህ ቢከፍሩ ህግ ጠብቁ፣ የህይወት መንፈስ ህግን ጠብቁ ብሎ ይናገርና ቁጥራት አይደለም። ይሄውም በአዲስ ወደበኛ ትርጉም ላይ ተከታተሉ፣ በስጋ ሳይሆን በመንፈስ በምንመላለስ በእኛ ይላል። ሃሌሉያ አሜን። በህይወት መንፈስ እያብራራው ያለው ርሱ ለነጠው ርስ ይወለድ በመንፈስ ቅዱስ ሚለው ሲያብራራ መጀመሪያ በህግ በህይወት መንፈስ ቅዱስ መመላለስ ይላል። ቀጥሎ ደግሞ በመንፈስ መመላለስ ነው ይላል። Who walks after the spirit? ይወላችሁ መንፈስን መከተል ማለት በበለጠ ሲያብራራው በተለይ ይወላችሁ አንዳንድ ጊዜ ይወላችሁ መጽሐፍ ቅዱስ ወደጻፈበት ቃል ሲባል አንዳንድ ሰው ለቄንት ይመስላል አይደል? ሐሳብ ኬሪ ስላደረገ ግሪክ አንዳንድ ሲጠቀስ አንዳንድ ሰው ደስ አይለው ሐሳቡ በጣም ገላጭ ስለሆነ ስለሚናገር ነው። እዚህ ጋር ወክ ይላል። ወክ ለማንኛውም ወክ ነው፣ ለማንኛውም ቃል ሄዶ ለመቆመም እንደዛው ነው። ነገር ግን እዚህ ቦታ ላይ እዚህ ጋር ወክ አፍተር የሚለው ፔሪ ፓቲዮ ይላል። ለዚህ የተናገረ ቀላል ሁለት ቃል ነው፣ ፔሪ እና ፓቲዮ። ፓት ማለት ፓዝ ነው፣ ፓቲዮ ፓዝ ነው። ፔሪ ማለት ደግሞ ፔሪሜትር እንደምንለው ራውንድ ፔሪሜትር ለለ ዙሪያ ማለት ነው። ራውንድ አባውት ማለት ነው። ይወለ በወክ አፍተር ማለት መመላል ሳያሰልሱ መንፈስ ቅዱስን ስለመከተል ሁሉ ጊዜ ስለመከተል ነው። ክብር ለመንፈስ ቅዱስ ይሁን። በመንፈስ መመላለስ ማለት አንዴ አይቶ መመለስ ሳይሆን ሁሉ ጊዜ ወክ አፍተር ፔሪፓቲዮ ራውንድ አባውት ሁሌ በሱ ዙሪያ መመላለስ ማለት እሱ ነው። አሜን። ስለዚህ ዛሬ እስከ መጨረሻ ይሄንን የሚያሳይ ቃል ነው። በመንፈስ እንደመላለስ እስከ መጨረሻ ለነባር ያስፈልጋል ይላል ነው። ህይወት በመንፈስ ቅዱስ ማለት መንፈስን ከሱ
ዞር ብለን እዚህ አብሮ መከተል ማለት ነው የመንፈስ። ከዛ ደግሞ ቀጥሎ ሲናገር ቁጥር 5 ልባችንን በመንፈስ ፍላጎት ላይ ማድረግ ይላል። አሜን። ከብረ መንፈስ ነው ይላል። ህይወት በመንፈስ ቅዱስ ማለት ልብን በመንፈስ ፍላጎት ላይ ማይንድ ሴት ማለት ኦን ዘ ስፒሪት ኢዝ በሱ ላይ ሴት ማለት ነው ብሎ ይናገራል። ስለዚህ ቀጥሎ አሁን መልሶ ሞል ሲያብራራ ምብሬ ነገር የመንፈስን ነገር ማሰብ ነው ይላል ቁጥር 6 ላይ። የመንፈስን ነገር እስከውላችሁ ሰው በመጀመሪያ ደረጃ ማይንዱን ሴት ሲያደርገው ስፒሪቹዋሊ ማይንድድ ይሆናል። በመንፈስ ማሰብ የምንችለው መጀመሪያ አቅጣጫችንን ስንቀይር ነው። የቱ ጋር ነው ያለሽው? የቱ ጋር ነው ያለው ወንድሜ? የመንፈስን ነገር በማሰብ እሱን ማሰብ የምንችለው ሴቲንጉን ማስተካከል ስትጀምር። አሁን ሴቲንጉን ያላስተካከለ ሰው ስፒሪቹዋሊ ማይንድድ መሆን አይችልም። ሴቲንጉን መጀመሪያ ማስተካከል አለበት። ሴቲንጉ ሲያስተካክለው ስፒሪቹዋሊ ማይንድድ መሆን የምንችለው። ይሄ የዚህ ሁሉ ዋናው ቁልፍ ግን ያለው መንፈስ ቅዱስ በውስጣችሁ ስላለ ነው። ክብር ለመንፈስ ቅዱስ ነው። ይኸውላችሁ በውስጣችን ህይወት በመንፈስ ቅዱስ የተባለበት ምክንያት እኔና እናንተ በመንፈሳችን ያለ መንፈስ ቅዱስ ስላለ ነው። ክብር ለመንፈስ ቅዱስ ይሁን። አሜን። እኔ ምን ይሻላችኋል? ያው ቅዱስ መንፈስ ስለመጣ እሱ በውስጣችን ስለሚኖር ዓለም የማያየውና የማይቀበለው ነገር ግን በእኛ ውስጥ ስለሚኖር የምናውቀው የምንረዳው እርሱ በእኛ ውስጥ መኖሩ ነው። ክብር ለመንፈስ ቅዱስ ይሁን። እሱ በአንቺ ውስጥ አለ፣ እሱ በአንተ ውስጥ አለ። ስለዚህ ለእሱ እውቅና ልንሰጥ ይገባል። ህይወት በመንፈስ ቅዱስ ማለት የመንፈስ ቅዱስን በውስጣችን መኖር እውቅና መስጠት ማለት ነው። ዮርድ ሆሊ ስፒሪት። አሁን ስለዚህ ይሄ በስጋ ያልኖረ ስለዚህ ምን አድርጉ? የስጋን ስራ ግደሉ ይላል ቁጥር 13 ላይ። የስጋን ስራ ግደሉ መግደር ሞርቲፋይ ማድረግ አለብን። የስጋን ስራ በማን? በመንፈስ ቅዱስ። ይሄ የመንፈስ ቅዱስ ከፈቀድንለት ምን ያደርጋል? የስጋን ስራ ምን ማድረግ ይችላል? ስለዚህ ይሄ የበለው ህይወት በመንፈስ ቅዱስ የሚባለው ነገር ምን ማለት? አቅም ያለው ነው፣ ጉልበት ያለው ነው። የመንፈስ ቅዱስን ኃይል ተጠቅሞ ምን ያደርጋል? ስጋችሁን ይገድላል። ከዛ ቅድም ያደረኩላችሁ ክፍል በመንፈስ ቅዱስ ወደ መንገራት ትመጣላችሁ። በመንፈስ ቅዱስ ወደ መመራት፣ መንፈስ ቅዱስን ወደ መከተል። ይኸውላችሁ መመላለስና መመራት፣ አንዳንድ ሰው ዝም ብሎ ብላይንድ የሚመላለስ ሰው አለ። የሚመራ ሰው ግን አቅጣጫ ብሎ ያያል። አሜን። ሌዲንግ እና ዝም ብሎ ዎኪንግ ልዩነት አለው። ወይና ሌድ አንዳንድ ሰው ብሎ ባቦ ሰጠኝ በዚህ አካባቢ ሳያላቀርም ብሎ አሁን አይነት ጨፍዬ ነው ሄድ ነው። ግን አንዳንድ ግን ሌድ ስናደርግ ሊዲንግ ሲሆን ግን እያንዳንዱ ፉት ባስዳለ ሲቆም እንቆማለን። ደመናው ሲንቀሳቀስ እንቀሳቀሳለን። ክብር ለመንፈስ ቅዱስ ይሁን። ስለዚህ ሁላችሁ ወደዚህ አይነት ሊዲንግ ውስጥ እንድንመጣ መንፈስ ቅዱስ ይፈልጋል። ወደ እሱ ውስጥ እንድንመጣለት። ከዛስ የሚገርም ነው። ለዛን ሰዓት ያለ ፍርሃት በእግዚአብሔር ፊት አባ ብለን የምንጮበት ለምን? የልጁን መንፈስ በውስጣችን ስለላከ። አሌሉያ። በውስጣችን ስላለ ምን ማድረግ ይጀምራለን? መጸለይ ይጀምራለን። አባባ ማለት ይጀምራለን። ሁልጊዜ የሆነ ነቢይ ከሌ፣ አፖስትል ከሌ፣ ሐዋርያ ከሌ፣ ፓስተር ከሌ እስኪ መጣ ጠብቁ። እናንተው ራሱ እሳት ወደ ፍማት ትጀምራላችሁ። እንዴት ደስ እንዳለ እኔ ያደጉበት እንደዚህ አይነት ቸርች ነው። በቃ በትንሽ ነው በስሞል ግሩፕ ውስጥ ያደግ ነው እኛ። ይኸውላችሁ እንዲህ አይነቱ እሳት በየቦታው ይቀጣጠላል። ሰውን ለመድረስ ለማሳደግ ነው። በጣም ስሞል ግሩፕ አስፈላጊ ነው። በነገራችን አንዱ የሚገርመው ነገር በጣም ለእኔ ውሃ ባይቋጥርም አንዱ ያሉት ነገር ምንድን ነው፣ በአሁኑ ሰዓት አንዱ የቸርቾቹ መዘጋት ዋናው ምክንያት ብለው የሚያቀርቡትን ነገር ያነበብኩኝ ነው። ምን ይላል? አንዱ ሰዎች ወደ ሜጋ ቸርች ስለሚሄዱ ነው የሚል ነው። ወደ ሜጋ ቸርች የሄዱበት ምክንያት ምንድን ነው? በትንሿ ቤተክርስቲያን ውስጥ እሳት ካገኙ እንዴት አድርገው ወደዛ ወደ አዳራሽ ይሄዳሉ? እዚህ ዋን ቱ ዋን የሚደረሱ ሰዎች፣ እዚህ የመናገር የማገልገል እድል የተሰጣቸው ሰዎች እንዴት ብለው ነው ወደዛ የሚሄዱት? እዚህ ውስጥ እሳቱ የሚቀጣጠል ከሆነ ማንም ከዚህ ግሩፕ ውስጥ ሊወጣ ይችላል። አሜን። ይሄ ግሩፕ እየተባሳ እየተስፋፋ ይሄዳል። ክብር ለመንፈስ ቅዱስ ይሁን። እንዲህ ሰው በምንም አይነት በተፈጥሮ የእግዚአብሔር መንፈስ እሱ ጋር እንዳለ እርሱ ራሱ ለሰዎች መፍትሄ እንደሆነ የሚያውቅ ሰው ለአንድ ሰው ሾፕ ለሚያደርግበት አገልግሎት ብሎ አይቆምም፣ አይሄድም። የታወቀ እሱ ራሱ ኮንትሪቢዩት በሚያደርግበት
እሱ ራሱ ዴሊቨር የሚያደርግበት ቦታ እያለ ምንም እዛ ስታግናንት በሚሆንበት ቦታ ላይ ይሄ ነው። ሰው የሆነ ድራማ ለማየት ቲያትር ለማየት አይቀመጥም። እዚህ ውስጥ ግን አገልግሎታችን፣ እዚህ ውስጥ ግን ህይወት አለ፣ እዚህ ውስጥ ግን እርስ በርስ አለ፣ እዚህ ውስጥ ግን መተያየት አለ፣ እዚህ ውስጥ ግን መተያየት አለ። ወንድም ከሌ እህት ከሌ የታለሽ አላየሁሽም መባባል አለ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ነው ይሄ አይነት ህይወት አለ። ህይወት ለመንፈስ ቅዱስ አባ አባ ብለው የሚጮሙ ሰዎች ሁሉ ጊዜ ፕሮፌሳይ ሲባል አይከረም። እኛ ራሳችን የጸጋ የትንቢት ቃል ካለን ራሳችን ፕሮፌሳይ ነው። አሜን አሜን። ክብር ለመንፈስ ቅዱስ። ስለዚህ ይኸውላችሁ ህይወት በመንፈስ ቅዱስ ውስጥ መሆኑን እንዴት እንደሚታወቅ ትንሽ ነገር ልናገርና ጨርሳለሁ። በእውነት ሰው ህይወት በመንፈስ ቅዱስ ውስጥ መሆኑ እንዴት ይታወቃል? በኑሮና በመመላለሱ ይታወቃል። የሰውና የቤተክርስቲያን እይታ በማየት ሰው በቃ የሰው በእውነት በምን ውስጥ እየተንቀሳቀሰ ነው የሚለውን ነገር ማየት ይችላል። እይታውን በማለት መንፈሳዊ ሰው የሚያየው በእምነት ነው፣ በቃሉ ላይ የተመሰረተ ነው። ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 13 ላይ ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን ስለዚህም እንናገራለን። ሃሌሉያ። እዚህ ጋር የምንናገረው ዙሪያችን ሚዲያውን እያየ ሰው የሚለውን እያየን አይደለም። በፍጹም አንደነብርም። ምንድን ነው የምናደርገው? ሁል ጊዜ እናማለን። ሃሌሉያ። አመንኩ ስለዚህ ተናገሩ። ዛሬ እግዚአብሔር በዚህ ማለዳ እየነገራችሁ ያለው በእውነት የእምነት ቃል ነው። ክብር ለጌታ ነው። ሊታመን የሚገባ የጸና የትንቢት ቃል እግዚአብሔር ወደ እናንተ እያመጣ ነው። ክብር ለእግዚአብሔር ይሆን። ስለዚህ አንዱ የእምነት መንፈስ ስላለን የመንፈሳዊ ሰው አንዱ ትልቁ እይታው የእምነት መንፈስ ነው። ከዛ ከቃሉ እምነት ከመስማት መስማት በእግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል በመስማት እምነት ይናገራል። በእምነት ይዘረጋ። ክብር ለጌታ ነው እንጂ በምን ማለት እዚህ ጋር ሲናገር ከዛ በኋላ ብዙ ነገር ከተናገረ በኋላ ምዕራፍ 5 ቁጥር 7 ላይ ምን ይላል? እንግዲህ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስም። ዓለም የምትመላለሰው በማየት ነው። በእይታ ሚዲያ ሰማች፣ ንፋሱን እያየች። በነገራችን ላይ ሚዲያ ብዙዎች እንደዚህ ናቸው። በጣም ሰው ተኮር ናቸው። ህይወት በመንፈስ ቅዱስ ግን መኖር ስንጀምር በህይወታችን ቢሆን ነገር አለ። በነገራችን ላይ እኔ ህይወትን በመንፈስ ቅዱስ መኖር አልተመርም እያልኳችሁ አይደለም። ብዙዎቻችን ህይወትን በመንፈስ ቅዱስ እየኖርን ነው። እኔ ግን አንድ አደጋ ግን ጣያል ነው። አሁን እንደውም ያለው አደጋ ህይወትን በመንፈስ ቅዱስ መኖር መጀመር የጀመርነውን ይሄን ህይወት በመንፈስ የመጨረስ አደጋ ነው። አንድ ቤተክርስቲያን ሳያችኋለሁ፣ በመንፈስ የጀመሩት መጀመሪያ ትልቁ ትግል የነበረው ቤተክርስቲያን በመንፈስ እንዳትጀምሩ እሱን ጥሳ ወጣች። እሱን ጥሳ ከወጣች በኋላ አሁን ፊኒሽንግ ወይ በደንብ እንዳትጨርስ ደግሞ አሁን ተግዳሮት ማቆም ጀምሯል። ዲያብሎስ አሁን ሰዎች ወደ ጌታ እንዳይመጡ አይደለም፣ ነገር ግን ፍጻሜያቸው ላይ ደግሞ አሁን እየሰራ ነው ያለው። ድሮ ጅማሬ ላይ በጣም ሰራ ነበር፣ አሁን ደግሞ ፍጻሜ ላይ በጣም እየሰራ ነው። ዓለም ሁሉ የእግዚአብሔር ወደ እግዚአብሔር ሀሳብ እንዳይመጣ ጠላት አሁን ፍጻሜ ላይ እየሰራ ያለው። ጳውሎስ ለገላትያ ቤተክርስቲያን አገልግሎት ሄደ። በጣም በጥሩ ሁኔታ ጀመሩ፣ ደስ በሚል ሁኔታ ጀመሩ። ሁላችሁ እንደምታወቁት ግን የእነዚህ ሰዎች አፈጻጸም ግን አስቸጋሪ ተወስተባ። ጳውሎስ ይህንን መጽሐፍ የጻፈበት የገላትያ መጽሐፍ የጻፈበት ዋናው ምክንያት የዚህ የሰው ነገር ሰውን የማስደሰት ፕሊዚንግ ሰውን በቃ ደስ የማሰኘት አገልግሎት የሚመስል ግን አገልግሎት ያልሆነ ነገር ውስጥ ቤተክርስቲያን ውስጥ ገባች። ዛሬ ብዙ ቦታ የምትመለከቱት ሰውን ነው፣ ኢሞሽኑን ፕሊዝ የማድረግ ነው። እውነቱን በትክክል የሚያስረዳ ሰው ነው የጠፋው። ስለዚህ ፍጻሜ ላይ በጣም ጥረት እየሰራ ነው ያለው። በኢትዮጵያ ቤተክርስቲያን በእርግጠኝነት የምነግራችሁ ፍጻሜ ላይ እየሰራ ባይሆን ዘንድሮ
ከ60% በላይ በሊደርሺፕ ላይ ያሉ ሰዎች ክርስቲያኖች በሆኑበት አገር ውስጥ በዓለም ታይቶ የማያውቅ ሚስ እየተደረገ ያለው ለምን ይመስላችኋል? ሕይወታቸው በመንፈስ ቅዱስ የጀመሩ ግን ደግሞ በስጋ እየፈጸሙ ባሉ ሰዎች አልጀመሩም ብላችሁ መከራከራችሁ። ጀምረዋል፣ ክልል ጀምረዋል፣ ተጠምቀዋል፣ አባል ሆነዋል፣ አባል ናቸው። ግን አሁን እንዴት ነው እየፈጸሙ ያሉት? ጳውሎስ እንዲህ አይነት አደጋ ገላትያ ቤተክርስቲያን ውስጥ ተፈሰረ። ስለዚህ ጳውሎስ በመጀመሪያ ደረጃ ራሱ ሲናገር በሰው ያልሆነ ጳውሎስ ይላል። እኔ ሰው አይደለሁ እዚህ ያመጣኝ ብሎ መናገር ይጀምራል ጳውሎስ። በብዙ እኔ እዚህ ከሰው ያልሆነ ሰው እንደስላሰኝ ልንገብ ይገባል። እኔ ሰው እንደስላ እግዚአብሔርን ሰውን ወይስ እግዚአብሔርን አሁንሽ ያሰኛለሁ ይላል። እንደውም ምምላ ሰውን ደስ ማሰኝ እኔ የክርስቶስ አገልጋይ ባሆንኩ ነበር ይላል። የክርስቶስ አገልጋይነት መስፈርቱ ሰውን ደስ አለማሰኘት ነው። በሌላ አባባል ከሰው ደስታ ጋር ኢሹን የሰውን ስሜት ኢሞሽኑን ሬይዝ አፕ ማድረግ አይደለም፣ ሰውን ማስደሰት አይደለም፣ እግዚአብሔርን እሺ ማሰኘት ነው። አቤት እግዚአብሔርን እሺ ያሰኛል ወይ? እስቲ እግዚአብሔርን እሺ ያሰኛል። በቃ እሱን ደስ ማሰኘት፣ ሰውን ማስደሰት አይደለም፣ የሰውን ፊት እያዩ በቃ አይ እንዲቆይ ባለ እንዲዳትል አይባልም። እግዚአብሔር አይባልም የሚባል ነገር ብዙ አለ። ቃሉ ቢል ከሆነ በልዋሪ አሜን። በቃ ቃሉ ነው በሉ። እሱ ነው ያወጣው። ስንቱን አትበሉ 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 ይላል። አትበሉ ይላል። ልጃችሁ ቢገርም ነው በሉ። ልጃችሁ ወፍሮ ከመጠን አልፎ በቃ ለምንድን ነው የምትወፍሪ አይባልም አሉ። እንዴ ነው አይባልም? ወፍረ ካልቀንሽ ይባላል አይባልም አሉ። ይላል አይ ባል ማለት በቃ እንዴ በቃ አይ ዘመን እንዴ ተቆጣለች እና አሁን ስትናገር ሌላኛው ታላቅ ነው። አረ እንዴ ይባል ማለት እንዴ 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 ታልስ ባል ቤት እንዴ እንዴ ነው ማለት ነው። እንዴ ቆን እንዴ ስትበላሽ ለኔ ነው ዝም ብላ ብላ ታረጋለች። አይ ባል ይባል ቃሉ ካለ በሉ አሜን አሜን ቃሉ ነው። ስለዚህ ቦታ ላይ ጳውሎስ እኔ ከሰው ያልሆን ትኩነኝ ሰውን ደስ ላሰኝ እኔ እግዚአብሔር በገለጠልኝ ጊዜ ከስጋና ከደም ጋር አልተማከርኩም አለ። አልተማከርኩም። አሁን ምክር መጥፎ ነገር ነው። ከሰው ጋር ምክራው መጥፎ አልተወራከሁም። የሚገርማችሁ ክርስትና ጋር ሲደርስ አዎ የሰው ምክር ያስፈልገው። ክርስትና በመጀመሪያ ደረጃ እኛ ለእኛ የገለጠልን መንፈስ ቅዱስ ነው። አሜን። ክርስትና በመገለጥ እንጂ በመመካከር ነው። ይኸውላችሁ መንፈስ ቅዱስ በሕይወቴ ገልጦታል። ጳውሎስ ለዛ ነው እኔ ሰው አይደለም ከሰው አይደለሁም ኢየሱስ ክርስቶስ ገልጦልኛል። እኔ ከሰው አልተቀበልኩትም ወይ ከሰው አልተማርኩትም። እሱ ራሱ ነው የነካኝ፣ እሳቱ ነው የነካኝ። ክብር ለመንፈስ ቅዱስ ይሁን። አሜን። በቃ እሱ ነው መካሪ ያስፈለገ ራሱ መንፈስ ቅዱስ። ስሙ ራሱ ካውንስለር ነው አይደለ? መካሪ ራሱ አለ። አንተ ምን ቤት በቃ እሱ አለ። እሱ ይምከረን። አሜን። እሱ በጋራ አሁን እየመከረ ነው። ስሙ ይባረክ። ስለዚህ ይሄ መገለጥ የወንጌል ይውላችሁ። ይሄ መገለጥ የወንጌል እውነት ነው። እኔ ከዚህ የተነሳ ማለት በወንጌል እውነት ጸንተው እንዲሆን ሃሌሉያ። በእናንተ ዘንድ ጸንቶ እንዲሆን ለአንድ ሰዓት እንኳን ለቀና ተደሰላችሁ በፍጹም አትደሰሉ። ለምን? የወንጌል እውነት በእናንተ ዘንድ ጸንቶ እንዲሆን። ይውላችሁ ሰው መገለጥ ውስጥ ከገባ ሁሉ ጊዜ እሱ ስም ይጸናል፣ ሌሎች ስም ይጸናል። ክብር ለኢየሱስ ይሁን። እኛን ያጸናን ቢገባችሁ ነገር ይሆናችሁ። በጣም የበሰለ የቶሮይ ትምህርት ደስ ስለነበር አይደለም። ነገር ግን የሚያጸናው መንፈስ ውስጣችን ገባ። ክብር ለኢየሱስ ይሁን። እሱ አጸናን። አሜን አሜን። ይሁንላችሁ። ለመንፈሳችን ውስጣችን ስለገባ ያመንነውን እናውቃለን። አሜን። ይሄ ወንጌል እውነት በፍጹም ለእናንተ ዘንድ ጸንቶ እንዲኖር ሰው ይወላችሁ። ሰው ሲወድቅ አብሮ ይወድቅ ነገር አለ። ሰው ያ ሲመክራችሁ የነበረ ሰው ሲወድቅ አብራችሁ ትወድቁት ይችላላችሁ። አንድ ጊዜ የሚገርመት ረጅም ጊዜ ነው። ብዙዎቻችሁ ሰምታችሁ የቆያችሁ ወንድሞች እና ስለ ጅምስ ዋገርት የሚባለው ሰው የታቃሪዎች ትልቅ ቸርች የነበረው ቴሌቫንጀሊስት በጣም ትልቅ ቸርች የነበረው ሰው ነው። እና እሱ ሰው በወደቀበት ጊዜ ታውቃለች 12 ቦታ ቸርች አልባ ነው በኋላ በጣም ከብዙ በኋላ ይሄ ተመለሰ።
ለምን በቃ ሰው ሲወድቅ እና ብዙዎቹ ወደ አለም ተመለሱ ቸርች ውስጥ ያለው ሰው በጣም ለምን እሱ በጣም ትልቅ ኤቫንጀሊስት ነበር። በ80ዎቹ በ90ዎቹ የሆነ ታሪክ ሰውን የምንከተል ከሆነ ሰውን ብቻ አንድ ሰው ብቻ እንደ አማድ እዚህ የምናይ ከሆነ ችግር አለ። ክርስትና ውስጥ ለዚህ ነው አሁን ልትሸከሙት አትችሉም። እርሱ የእውነት መንፈስ በመጣ ጊዜ እርሱ ወደ እውነቱ ይመራቸዋል። ይኸውላችሁ ቤተክርስቲያንን ከጅማሬ እስከ ፍጻሜ ተሸክሟት ያሻገራት የተሰጠ ቅዱሱ የእግዚአብሔር መንፈስ ነው ስሙ ይባላል። ሰዎችን አሁን መንፈስ ቅዱስ እውነት ነው ሰዎችን 12 ሰዎችን አድርጎ ጌታ ሰብስቧል፣ ጠርቷል። ነገር ግን አችሉትባል እርሱ መምጣት አለበት። መንፈስ ቅዱስ ነው ዋና መሪያችን ስሙ ይባላል። ስለዚህ ያለ ጳውሎስ በፍጹም ይሄ የተሰጠኝ አደራ ነው የወንጌል አደራ ነው። ሌሎች ሰዎች የወንጌል አደራ እንድትሰጠኝ አይሉ። ወንጌል የእውነት አደራ በእኔ ተገልጦ ይታያል። የእውነት የተሰጠን አደራ የሚገለጥ ነው። እኛ ለእኛ ብቻ የተገለጠ አይደለም፣ ሌሎችም እንዲገለጥ አደራው ተሰጥቶናል። ክብር ለኢየሱስ ይሁን። እኛ ቃል ምን ነው የእግዚአብሔር እውነት መገለጫዎች። አሜን፣ ሃሌሉያ። ብዙ የእግዚአብሔር እውነት ሲገለጥ ነበር። በጣም ብዙ እውነት ዛሬ እኔ ቅዱስ ተነግሬ ነበረ። ያኔ እግዚአብሔር ወደዚህ ምድር እንደምትመጣ በነገራችን ሶስት ሰዎች ነግረውኛል። ሶስት ሰዎች አሉ፣ ብዙ ቢወጡ ደስ ይለኛል። እና ሶስት ሰዎች እግዚአብሔር በአንተ ተናግሮ ወደዚህ ምድር የመጣን ብሎ ሶስት ሰዎች እዚህ ከመጣሁኝ የመሰከሩልኝ ሶስት ሰዎች አሉ። ዛሬ ሶስተኛውን ሰምቻለሁ። ይኸውላችሁ የእግዚአብሔር መንፈስ ቅዱስ ሲገለጥ ሰዎችን ወደ እርሱ ለማሳየት እንጂ ወደ እኛ ለማሳየት አይደለም፣ ሰዎችን ከእሱ ጋር ለማገናኘት። አሜን። ስለዚህ ጳውሎስ አባ ጴጥሮስ አይባልም። አንተም ብትሆን ጴጥሮስ ብትሆን አማድ ብትሆን ይላል እዚህ ቦታ ላይ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተጠባበቁታል። ትልቁ ጴጥሮስ አማዱ ጴጥሮስ ለምን እንደ ወንጌል እውነት በቅንነት እንዳልቆም ባየ ጊዜ ምካፌ እምነት ማለት ነው። ሰው ሲገለጥለት ይጸናል። ሰው ሲገለጥለት እምነቱን በፍጹም ይሄ የወንጌል እምነት መክታል። አሜን። እንደ ጳውሎስ አንድ አይሁዳ አይደለህ እ አንዳንድ ሰው ይችላሉ። እንደ አንተ እንዴት ነው እኛ በጣም አንተ ኦሮሞ አይደለህ ይላሉ አንዳንድ ሰው። በጣም አልገባም። ይኸውልህ የሚገርም ነገር እዚህ ቤት ውስጥ ጌታ ያቆመኝ ኦሮሞ፣ አማራ፣ ጉራጌ ምናምን ስለሆንኩኝ ሳይሆን ኢየሱስ ተገልጦልኝ ነው ስሙ ይባላል። አሜን። ገብቷችኋል? ሲፈሬ ከርግ ቤት ይሄ ነው እውነት ተገልጦ እሱ ነው ያቆመ። ማንነቴ አይደለም ዘሬ አይደለም ያቆመ ኢየሱስ። አሜን። እሱ ያቆመ አሁን ስለዚህ አለ አንተ አይሁዳዊ አይደለህም የምናምናት ስሙ አላቸው። እኔ አንድ ነገር አውቃለሁ፣ ይሄ ህይወት የጀመርኩት በመንፈስ ጉዞ የጀመርኩት ክርስቶስን በማመን ነው። ክርስቶስን በማመን ጀምሬያለሁ፣ ክርስቶስን በማመን ፈጽመዋለሁ። ሃሌሉያ። እንዴት ነው ታዲያ አሁንስ እንዴት ነው የምትኖረው? አይ ነው አንተ እኮ አይሁዳዊ ነህ። እንደውም አንድ ነገር ልንገራችሁ፣ እኔ ለእግዚአብሔር ሕያው የሚኖር ኖር ዘንድ እንደው እኔ በሞቴ እንደማቁ ሃሌሉያ። እኔ ነው የለውም ገላትያ 2:19 ከፈለጋችሁ እኔ ነው የለውም እኔ የለውም በቃ ይህ ዘር የቆጠራችሁ ና አስቸገሩት ነው ተሰቀኝ። እኔ ለእግዚአብሔር ሕያው የሚኖር ዘንድ በህግ በኩል ለህግ ሞቻ በቃ ሞቻ ምን ታመጣላችሁ? ከክርስቶስ ጋር ተሰቅያለሁ። እኔ አሁን ያወኝ አልኖር፣ ክርስቶስ ግን በእኔ በቃ አሁን ኑሮ በእኔ እየኖረ ያለው ክርስቶስ ነው። አሁንስ ምን እያልክ ነው? አሁን አሁን እኮ በስጋ እየኖርክ ነው ያለው። እየኖርክ ነው? እየኖራችሁ ነው? አሁን አሜሪካ እየኖራችሁ እንዴት ነው ህይወት? በአሜሪካ መልካም ነው? ጥሩ ነው። ምድሪቱ ጥሩ ቆንጆ ነው። እጅ ነግራቸዋል። በመኪና ነው እየሄድን ያለ ነው። በቃ ስናየው በጣም ነገረዋለው ደስ የሚል ሀገር ሰውን ሁሉ ደስ የሚል ደግሞ የሚያደርግ መንፈስ ይታቤት። አሁን እሺ በስጋ የምትኖረው ኑሮ አለ። አዎ
እንዴት አለ ይኖር ካለልን አትሱ አው ግን ገርማችሁ ደግሞ አሁን በስጋዬ ምኖርበት ኑሮ በወደደኝ ስለኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለ እምነት አሜን በእምነት ጀምር ያለው በእምነት ይቀጥላል አሜሪካ ሲመጣ አይ አሜሪካ እንኳን በእምነት በቀጠለ ኢትዮጵያ በቀጠለ አይቻል አይባል በእምነት ጀምራል በእምነት ቀጠል በእምነት ጀምራል በእምነት ቀጠል አሜን በኢትዮጵያ ይሰራው እዚህ ይሰራል እዚያም ክርስቲያን ነህ እዚህ ክርስቲያን ነህ አሜን ከዚህ ቀጥላል ማለት ታዲያ ዛሬ እናንተ ምናካችኋላችሁ እኔ በጣም እንደዚህ ግን እናንተ መደጋችሁ ዛሬ ይህን ያለ ያለ ምናካችሁ አሁን ስለ ገላትያ ሰዎች አለ ምናካችሁ እንዲህ ያካችሁ እኔ እንደዚህ ቆንቆይ ጉዳዩ በነገራችን ይሄ በነካችሁ ጥያቄ በጣም ጳውሎስ ምዕራፍ አንድና ምዕራፍ ሁለት ገላትያ የተናገረበት ምክንያት ጉዳዩ በጣም ከባድ ነው አይ ካላችሁ ከባድ ነው ይሄ ጉዳይ ከባድ ስለሆነ እኔና ጴጥሮስ እንኳን ምን ያህል እንዳታገለታ ያላችሁ እናንተ አሁን ከዚህ እውነት ደግሞ እንዴት ልትሸሹቻላችሁ በመንፈስ ጀምራችሁ አሁን በስጋ እየፈጸማችሁ ነው እንዴት ነው ለዚህ ሁኔታ ያገባችሁት ለዚህ ለወንጌል ሁለት እንዳትታዘዙ አዚህ ያደረገባችሁ ማለት እኔ የጸናው ሁለት ለዚህ ለወንጌል ሁለት እናንተ እንዳትጸኑ ያደረጋችሁ ምንድነው እሱን ነገሩ ይወዳለው ያቆርስ ይላል ማን ነው ያደረገ መማር ወዳለው ማወቅ ፈልጋለሁ ማን ነው ምን ሆናችሁ ምን ነካ ብሎ አውርስ ይላል እኔ እኮ እናንተ ይወት አውቃለሁ ከዚህ ቀደም ከእብለት ጋር በሆነ መስማት ነው መንፈስ ቅዱስ እየተቀበላችሁ ከዚህ ቀደም አውቃለሁ በመንፈስ እንደጀመራችሁ አውቃለሁ አሁን ግን አፈጻጸማችሁ ወዴት እየተደረደረ ነው ዛሬ ይመልሰን አሜን ወደ መንፈስ ይመልሰን ህይወታችን ወደ መንፈስ ቅዱስ ይመልሰን ህይወታችን ወደ እምነት ይመልሰን ህይወታችን ወደ ቃል ይመልሰን እሱ ነው ፖይንቱ እሱ ነው ህይወትን በመንፈስ ቅዱስ መምራት ብርቱ ትግል አለው። ጳውሎስ የሚገባው ነገር ይሄ ትግል ከባድ ትግል እንደሆነ የገባው ሰው አሁን እምነት መጥቷል። ከዚህ ቀደም ቦክሲንግ ስር ነበራችሁ፣ አሁን ግን እምነት መጥቶላችኋል። እናንተ የእግዚአብሔር ልጆች ናችሁ። የሄዳችሁበትን በመንፈስ ሰምታችሁ በመካከላችሁ ይሄ በመንፈስ የሰማችሁት የእግዚአብሔር መንፈስ በእናንተ መካከል ተአምራት እንዳደረገ አይታችኋል። የኔና እናንተ ተአምር በመዳን ጀምሯል። አሜን። ከዛ ደግሞ ይወጣል። ብዙ ተአምራት ነው በህይወታችን ምናወራው። ብዙዎቻችሁ አሁን እንደሆነ ዛሬ አሁን ይመረክ ስለሰጠኝ ነው እንጂ ብዙዎቻችሁ አውሩ ብትባሉ ደግሞ እንድታወሩ ነው ቤተክርስቲያን የምታሳስባችሁ። አሁን ብዙ ብትናገሩ ብዙ ነው። ብዙ ተአምር ነው በህይወታችሁ ይሆን። እሱን የጣላችሁ በእናንተ ተአምራት የሚያደርገው ያ መስማት ከየት ጠፋ? ያ ከቃሉ የሆነ መስማት ቃሉን ሰምታችሁ በቃሉ ላይ ጸልያችሁ በህይወታችሁ ተአምር ሲደረግ ማየት ከየት ጠፋ? የት ሄደ? ከቃሉ ጋር የነበራችሁ ግንኙነት የት ጠፋ? ያ ቃል በዛ ቃል ላይ ያለ እምነት እናንተ ልጅ ያደረጋችሁ እሱ ነው። የመጀመሪያው ጳውሎስ ልጆች ስለሆናችሁ ደግሞ ምን ይላል? የእግዚአብሔር አባ ብሎ የሚጮህ የልጁን መንፈስ በልባችሁ ላከ። አሁን ልጆች ናችሁ እንጂ ባሪያዎች አይደላችሁ። ባርነቱ ግን ከባድ ነው። ከዚህ ቀደም ይወላችሁ በስጋ ስለ ሁለት ነገር ይናገራ። በስጋ የተወለደው በመንፈስ የተወለደውን እንዳሳደደው ብሎ ይናገራል። ያንን ወደኋላ ተመልሶ የዛን የሁለቱ ልጆች የእስማኤልንና የይስሐቅን ታሪክ ያወራና እነሱ በመንፈስ የተወለደው በስጋ የተወለደውን እንዳሳደደው እንዲሁ ነው። ዛሬ የሚገርማችሁ ነገር ትልቅ ትግል አለ። ለዚህ ነው ሽፉ ቀላል የሆነው። ዛሬ እነሱ ከተነሱ ሊፈጥሩ የሚችሉት ምንድነች? ለመሪዎች ጸልዩ። ብዙ ቀንጀሪ ያለለግ ውስጥ ያለው ጸልዩ። ለመሪዎች ልንገራችሁ ዛሬ ወላጅ ጠላት እነሱን በማሸነፍ ወንጌልን አሸንፋለሁ ክርስትናን አሸንፋለሁ ብሎ ነው ይህን እያደረገ ያለው። ከባድ ትግል ነው። ብርቱ ትግል ነው። በነገራችን ላይ ሰይጣን እነሱን ፋውል ካሰራው ክርስትና የሚባለው ነገር አበሻቅጠዋለሁ ብሎ ነው። ነገር ግን ሃሌሉያ፣ ቅዱስ የሆነው መንፈስ አለ። ስለዚህ የሚሰራት ከሆነ እንቃወማቸዋለን። ልክ ጳውሎስ የወንጌል እውነት በእናንተ ዘንድ ሳልሆን እንዲናገር ፊት ለፊት ተቃወምኩታል። ፊት ለፊት
ልንቃወም ይገባል። ለምን? የወንጌል እውነት በእኛ ዘንድ ጸንቶ እንዲኖር። አሜን። በወንጌል ተስማን መስማት ገብቶ ከመጣ ጌታ ይባረ። ነገር ግን ከመንገዱ ሲሻፈፍት ፊት ለፊት ፊት ለፊት አሜን። ወንጌል እንዲህ ነው የሚሰራ፣ እንዲህ ነው የሚቀጥለው። ፊት ለፊት ተቃወሙበት። አይቀጥልም፣ በፍጹም አትችልም፣ አትችልም። እንዲህ አይደለም። ትልቅ ነው፣ አማኝ ነው። ጴጥሮስ እኮ ማንም ሰው የማይነካው ነገር ነው። ከፊት ለፊት ተቃወሙበት። የወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር። ስለዚህ ይሄ ነው ብርቱ ትግል አለው። ከስጋ ከሰይጣን ከዓለም ትግል አለው። ትልቅ ፈተና አለ። ምን ለማለት? ለማባረር፣ ለማስወገድ፣ ከመንገድ ለማስወጣት፣ የክርስትና ታሪክ ተራ ሊሆን። ሰምታችሁ ይሆናል ብዙዎቻችሁ እዚህ ሀገር እንደዛ ክርስትና ፖፑላር ሆኖ ክርስትና በጣም ብዙ ፍለሽ አድርጎ እኔ በጣም ሳነብ በጣም ነው ሼፒንግ ሂስትሪ ኢን ፋስቲንግ ኤንድ ፕሬየር የሚል የዴሪክ ፕሪንስ መጽሐፍ አለ። በጣም ይገርማቸው እንዴት የዚች አገር ታሪክ ሼፕ እንደተደረገ የሚያሳይ እሱን መጽሐፍ ሳነብ ደነቃለ። እንዴት እነ ጆርጅ ዋሽንግተን፣ እነ ሁለተኛው ጆን አዳምስ፣ አራተኛው ቶማስ ማዲሰን ይባል እሱ እንዴት እነዚህ ሰዎች አፕሪሼት እያደረጉ በዚህ ጸሎት ጾም ጸሎት እንዴት እንደሚያውጁ እና አብርሃም ሊንከን እሱ የተናገረው ፋስቲንግ ፕሬየር በዚህ አገር ላይ ባርነት እንዲቆም መጽሐፍ ቅዱስ የጠቀሰ የተናገረው ንግግር አለ። ይገርማችሁ ዲሲ አሁን እዚህ ነው እናንተ እዚህ ነው ያላችሁ አለ። ላይብረሪ ውስጥ አለ። እኛ ባለፈው ሄደን ባይብል ሙዚየም አለ እዛ ውስጥ ገብተ ሁሉ ስናይ ነበር። ታሪኩ አለ እዛ። እንዲህ አይነት ታሪክ የነበረችበት አገር ባለፈው አንድ ነገር ሲነገር ሰማሁ። ሰምታችሁ ሊሆን ይችላል ብዙዎቻችሁ። ደግሞ እዛ ዝም ብሎ ወደቁ ናቸው ያገኛ ክርስትና ሰምታችኋል። በትልቅ ሰው ሰምታችኋል። ትልቅ የሚባሉ ሰው አባ ሰማችሁ። እስቲ የሰማ ሰው የሰማ ሰው አለ። በትልቁ አቡኑ ሲነገር ሰማችሁ። እሺ እንዲህ ሲባል ነበር። ለምን ወደቃ? ጠላት በትግል አሸነፈ። ቤተክርስቲያኑ ተዘጋ። ዛሬ ቤተክርስቲያን ውስጥ የሚያሳዝን የዛ የክፉ ባንዲራ ሲውለበለብ እያየን ነው። አሳዛኝ ነው። ቤተክርስቲያን በሮች ላይ ጁን በር ምናምን ተብሎ አሳዛኝ ነው። ስለዚህ ይሄ ውድቀታቸው በምን መጣ? በስጋ የተወለደው በመንፈስ የተወለደው ስለ ታግሎ ስላባረቀ ስለዚህ በነፃነት ልንኖር ይገባል። ክብር ለጌታ ይሁን። ስለዚህ ዛሬ ወንድሞቼ እናቶቼ ይህን ነፃነት የሰጠን ደግሞ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ እባክህ በእውነት አንተ መመራት ልልሽ በጣም ያው ጊዜ እንደወሰድኩ ይገባኛል። ግን አንድ ነገር ግን በጣም አስምሬ ልነግራችሁ እፈልጋለሁ። ህይወታችሁን በመንፈስ ቅዱስ ለመምራት እንድትታገሩ ይህንን መንፈስ ቅዱስን እንድትከተሉ ላሳስባችሁ እወዳለሁ። ክብር ለጌታ። በእውነት መንፈስ ቅዱስ በእርግጠኝነት አንድ ነገር ልንገራችሁ፣ የወንጌል እውነት ተገልጦልን ከሆነ እኛ እምነትን አግኝተን ከሆነ የእግዚአብሔር ልጅነትን አግኝተን ከሆነ መንፈስ ቅዱስ በልባችን ተልኮ ከሆነ የነፃነት ህይወት በመንፈስ መኖር ተሰጥቶን ከሆነ በመንፈስ በመመላለስ የመንፈስን ፍሬ እንያለን።